መውለድ ምን ሊረባ የክፋት ምንጩ ዳፋው የክደት ዱካ ማማው በመስቀል ላይ ችንካር ሆኖ የሰው ልጅ መሰቀሉ ነው። ኃጢአት ባለም ነክሶ ሰው እየበላው ገነነ እንጂ መች ተሻረ ዛሬም ቢሆን ግብሩ ያው ነው። የሰው ልጅ መዘከሪያው መለኪያው ሆኖ ግብሩ ታዲያ ምን ይበጅ ብሎ ነው ከጥፋት ጋር መዳዳሩ። አዳም አምሳለ እግዚአብሔር በጥፋት ግብሩ የመነነ ሺህ ዘመናት ተሰደደ ሺህ ዘመናት ተኮነነ። ታዲያ የሰው ልጅ ግብሩ እጣፈንታው ይህ ሆኖ ሳለ ፈጥኖ ንስሐ እንደመግባት ሔዋን ናት ሲል አበለ። ክደት ላይሆን የእምነት ቃል ወይ ለፈጣሪ ስብሃት ኦ አዳም ከንቱ ፍጥረት ሔዋን ክፋዩን አማት። ክደት የታሪክ ውርስ ሆኖ እንደ ጅረት እየፈሰሰ ለዘመናት ጳጳስ ሆኖ ስንቱን ትውልድ አቀሰሰ። ሰው አካሉን ካማ አብሮ ግብር በላውን ምን የሚሉት ሀገር ነው ምን የሚሉትስ ወገን። ሔዋን የብዙሃን እናት ሆና ትውልድ ጸንሳ ስትቃትት የጣር ሲቃ ስታሳማ ምጠንቶባት ሲያስጓጉራት ከቃሉ ዝንፍ ላይል ፈጣሪም ሰምቶ ዝም አላት። ክደት የርግማን ባህር ሆኖ ምድር አዳምን ካሰጠመበት ክብርን በውርደት አጨቂቶ ታሪክ ካጎደፈበት ያኔ ነው ጥንተ ግብሩ የመከራ ቀን የሰው ውርደት የታወጀበት። የሰው ልብ አመክኖ ሆኖ ከጥጉ ከመሸገበት ክደት እንደዛር ውላጅ አገሩን የሚያምስበት እውነት ወይባ ለብሶ ቆብ ጭኖ ከመነነበት ለእውነት ቃፊር ማን ይሁነው መሲህ ከወዴት ይምጣለት። ሀገሬን የምድር ጣር ይዟት በአዳም ወንጀል ስትታመስ አንድ ሙሴን አታ ነው ለዘመናት የሰቆቃ እንባ የምታፈስ። የዘር ጥላቻ ስርጥ ዘሎ የደምን ባህር የሚያሻግር የተቀባ ከየት ይምጣ የሚያነሳ ያምላክ ብትር። ያዳምን ፍዳይቶ መሲሁ ከላይ ሲመጣ ከዘላለም ኩናኔ ፍጥረት ሁሉ ነጻ ወጣ። ከእንግዲህ ኢትዮጵያ የቁምጣሪሽ ማክተሚያው መሲህ ሲመጣ ነው እንባሽ የሚታፈሰው። እስካሁን ይበቃሻል ፈጥነሽ ንስሐ ግቢ ተገላገዩ የጣር ምጥሽን እድሜ ዘላለም አታምቢ። ልጅሽ ማደጎ ሆኖ የቁምጣሪሽን ካበዛው ከእንግዲህ መውለድ ምን ሊረባሽ ማጥባት ማቀፉን ተዩ። ይበቁሻል ያደጉቱ በዱር በገደል የመነኑት የስጋን ምኞት ንቀው ባንቺ ፍቅር የቆረቡት። የናት ተላላ አትሁኚ ከቶ ልብሽም አይውደቅ መሲህሽ እስኪመጣ የናቀሽም እስኪናቅ እስኪታወጅ ትንሳኤሽ የመከራ አበቄት እስኪያልቅ።